ጆዋር ወደ አሜሪካ ገባ። ጆዋር የአሜሪካን ዲያስፖራ አነጋግራለሁ በማለት በድፍረት ወደ እናት ሀገሩ አሜሪካ መግባቱን ተናግሯል። ጆዋር በአሜሪካ የሚጠብቀው ድጋፍ ወይስ ተቃውሞ? የህወሓትና የሆነ ቀብር ሊፈጸም ነው። ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። ዛሬ ጧት ጆዋር አሜሪካ መግባቱን አስተዋውቋል። ባለፈው ሳምንት በአገራችን ከተፈጠረው ከተዋላ ጆዋር መሐመድ ዛሬ ጧት አሜሪካ መግባቱን አስተዋውቋል። ጆዋር ወደ አሜሪካ ያቀናው በኢትዮጵያ የተፈጠሩ ስላሉ ክስተቶችና ወደፊትስ ምን ይጠብቀናል በሚለው ጉዳይ ከዲያስፖራው ማህበረሰብ ጋር ለመወያየት እንደሆነ ተናግሯል። በሰሜን አሜሪካና በአውሮፓ በተመረጡ ከተሞች ውስጥ በአዳራሽ ውስጥ ስብሰባዎችን በማድረግ እስካሁን የተጓዝንበትን አካሄድ ስህተቶቻችንና ስኬቶቻችንን እንገመግማለን ብሏል። አነቃቂ ስብሰባዎችና ክርክሮችን በማድረግ እቅዶችና ስትራቴጂዎችን በመንደፍ ለቀጣይ 2020 ምርጫ አቅጣጫዎችን እናስቀምጣለን ብሏል። ኮሮሞ ፈርስት ወይም ኦሮሞ መጀመሪያ ዘመቻ ቀና ጀምሮ ያዳራሽ ውስጥ ውይይቶችን ለማነሳሳት ሐሳቦቻችንን ለማዳበርና ለማጠናከር እንደ ጥሩ መሳሪያ እየተጠቀምንበት ነው ብሏል። ያዳራሽ ውስጥ ስብሰባዎች ባለፈው ዓመትም በኦሮሚያ ውስጥ ስናካሄድ ቆይተናል። እናም በጣም ጠቃሚና የማህበረሰባችንን አስተሳሰብ ለመቀየር ጠቃሚ መንገድ ነው ብሏል። አሁን ጊዜው ዲያስፖራውን የማንቃትና የማሳተፍ ቀጥሎም ወደ ኢትዮጵያ በመመለስ በሙሉ አቅም ወደ ስራ መግባት አለብን ብሏል። በአንዱ ከተሞች ውስጥ እንገናኝ ይላል ጆዋር መሐመድ። ጆዋር በድብቅ ነው ወደ አሜሪካ የገባው። ጆዋር በአሜሪካ በሚኖረው ቆይታ ሚኔሶታ፣ ቶሮንቶ፣ አትላንታ፣ ዴንቨር ዋሽንግተን ዲሲ፣ ላስ ቬጋስ፣ ሲያትል እና ሌሎችን ከተሞች እንደሚጎበኝም ታውቋል። ውድ የታማኝ ሚዲያ ቤተሰቦች ጆዋር መሐመድ ከሰሞኑ በፌስቡክ ባሰማው የድረሱልኝ ጮህት ለ86 ሰዎች ሞት መንስኤ መሆኑ ይታወቃል። ሆኖም በሀገር ውስጥ ያሉና ከሀገር ውጭ ያሉ የተለያዩ አካላት ጆዋርን በፍርድ ለማስጠየቅ ደፋቀና በሚሉበት ሰዓት እሱ እንደዚህ በማናለብኝነት መቀሳቀሱንና ብሎም ስለ ሀገራችን የወደፊት ምርጫ ስብሰባ ማካሄዱን እርሶ እንዴት ያዩታል? በተያያዘም የኢህአዴግ ስራ አስፈጻሚ ኮሚቴ በሚቀጥለው ረቡዕ ተሰብስቦ ውህደቱን ያጸድቃል። የኢህአዴግ ስራ አስፈጻሚ ኮሚቴ በሚቀጥለው ረቡዕ ተሰብስቦ ውህደቱን ያጸድቃል። ከዚያ ቀጥሎ ባሉ ቀናት ደግሞ የኢህአዴግ ምክር ቤት የስራ አስፈጻሚ ውሳኔ ተቀብሎ በማጽደቅ አዲሱን የኢትዮጵያ ብልጽግና ፓርቲ ይፋ ይሆናል ተብሎ ይገመታል። በእነዚህ ጊዜያት ውስጥ የትንግ የጆዋር የኦነግ ሸኔ በአማራ በደቡብ በአጠቃላይ በመላ ሀገሪቱ የሚገኙ ቅጥረኛ አክራሪ ቡድኖች ሂደቱን ለመረበሽ በከፍተኛ ደረጃ ግጭትና ረብሻ ሊፈጥሩ ይችላሉ። የኢትዮጵያ ህዝብ በሰው ህይወትና ነፍስ ላይ በመረማመድ ከየትኛውም ጊዜ በላይ የተለየ እንቅስቃሴ የሚያደርጉ ኃይሎችን በንቃት በመከታተል የድርጊታቸው ተባባሪ ባለመሆን የሽብርና ትርምስ ምልክቶችና እንቅስቃሴዎችን በማጨናገፍ ያልተረጋገጡ መረጃዎችን ባለማሰራጨትና ባለማራገብ እኩይ ዓላማቸውን ማክሸፍ ይገባዋል። በመቀጠልም የሀበሻው ቦኮ ሐራም በሚል ጻፊ ክንፈ አሰፋ ፍትህ መጽሔት ላይ የጻፈውን እናቀርብላችኋለን። አብራችሁን ቆዩ። ከሰሞኑ በማህበራዊ ሚዲያ የተለቀቀ የአንዲት ዝንጀሮ አባባል የእንደኛዎቹን አይነት ሰዎች ትኩረት ስባ ነበር። የዳርዊንን ዝግመተ ለውጥ ጽንሰ ሐሳብን አምርራ ትራገማለች ዝንጀሮዋ። እኔ ከነዚህ እንስሶች አልመደብም በሚል ምጽአተ ቃል የሰው ልጅ የመጣው ከዝንጀሮ ነው የሚለውን አስተምሮት አምነን ብንቀበል እንኳን ወንድሙን በድንጋይ ቀጥቅጦ የሚገድል በካራ አንገቱን የሚቆርጥ ፍጡር ከሰው ብቻ ሳይሆን ከእንስሳም ያነሰ ስለመሆኑ ከዚህ የተሻለ ምስክር አይገኝም። እንስሳትን እንኳን አላምደን አብረን መኖር ችለን ያሉትን አባት በእንባ ከታጠበ ፊታቸው ጋር ማየት የሚነግረን ከዚህ የተለየ አይደለም። የስብዕናችን እሴት አዘቅት ውስጥ ወርዶ ከለማዳ እንስሳ እንኳን ያለመሻላችንን እየነገሩን እንደሆነ ስንቶቻችን እንደገባን እኔ አላቅም። የልቦናችንን ጆሮ ከፍተን ከሰማነው በጤነኛ የአእምሮ ሁኔታ ላይ የሚገኝ ሰብአዊ ፍጡር ይህንን ግፍ ከቶ እንደማያደርገው እንረዳ ይሆናል። ግሳጼው የሚገባን እንደ ሙስሊም ወይንም እንደ ክርስቲያን፣ እንደ አማራ ወይም እንደ ኦሮሞ ሳይሆን እንደ ሰው ማሰብ ስንጀምር ብቻ ነው። ከዚያው የምክር መንደር ሳንወጣ አትፍራ በሚል ኃይለ ቃል የሚጀምረውን ያንዱን ተግሳጽ ሰማን። ተመካሪው ከመኖሪያ ቤቱ በተደራጀ ወጣቶች ኃይል ተፈናቅሎ ይቆዝማል። የሚኒልክ ሰፋሪ ከቀዩ የተዋረረው ወገን ከሶስት ልጆቹ ጋር በሚካኤል ቤተክርስቲያን ተጠልሎ ይገኛል። መካሪው ቀጠለ። ግፋቢል በድንጋይ ተወግረ ብትሞት ነው። ግራግብ ምክር ይመስል ይሆናል። የምክሩን ክብደት የምንረዳው የጭንቀቱን ጥልቀትና የሐሳቡን ጽልመት ሚዛን ላይ ስናስቀምጠው ብቻ ነው። ጥያቄው ከመብት ጥያቄ በብዙሩ ቆሄዶ የህልውና ጉዳይ ላይ ስለመድረሱ ፍንጭ ይሰጠናል። ከየትኛው ማቅጣጫ ስንመለከት ጎራይ ላይ ያዲሱ አሰላለፍ መሬት ላይ ያለውን ሆነታ እንደ መስታወት የሚያሳየን መሪር ሀቅ ነው። ተው የሚል ጠፋ። የፍትሃይን ሲጋረድ ያስከባሪ እጅ ሲታሰር ሸምጋይ ከጉልበተኞች ሲያብር በሃገር ተስፋ ባንቆርጥ ነው የሚገርመው። መንግስት ሆይ ወዴት ነው የሚለውን ህዝባዊ ጩኸት እንደ ዳዊት ተመድገሙ ፋይዳ ምንም አይታየም። ከዚያው ረድ ብለን የምናገኘው የገዳ ስርዓት አስተምሮ የጃርሱ ማወቅ ሳይቀር ልክ እንደ አኖሌ ትርክት አፈ ታሪክ ነበር እንደ ብለን በድፍረት እንድንጠይቅ ይገድደናል። አባቱ ዳኛ ልጁ ቀማኛው ነው ፍትህ ሲዛባ ደም ከውሃው ይፈራል ብለን ብቻ የምናልፍበት ጉዳይ አይደለም። ሚዛናዊ ፍትህን ሰላምና አብሮነትን የሚሰብኩ ሴቶች ሁሉ ከተውን ወዲት ሸሹ ብለን ተስፋ በማይሰጥ ጥያቄ እንለፈው። ወትሮም ያልተለፈፈበት የጋሞ አዛውንቶች ዝቅ ማለት በዝቡርቅና ሰላም ውስጥ የተመለከተነው ትልቅነት ግን ተስፋ እንዳንቆርጥ ያደርገናል። ለሰሞነኛ ቀውሱ ምክንያት የሆነው ፖለቲካውንም ሆነ ማህበራዊው ቀሮን ወደ ጥንታዊ ጋርዮች ዘመን የመመለስ ስትራቴጂ ትርፍና ኪሳራው አስቀድሞ የተሰራ ስሌት ይመስላል። በተከበብኩ ድራማ ሳቢያ 86 ሰው ሞተ የሚለውን ዜና በፌስቡክ ገጾ የመለጠፉ ተግባር ደግሞ በብሔራዊ ሐዘኑ ላይ የስላቅን ካባ የደረበ እብሪት መሆኑ ግልጽ ነው። የልቂቱና የቀውሱ ውጤት የቱንም ያህል ቢገዝፍ መንስኤውን ፈልጎ ለማግኘት ግን ምርምር አይጠይቅም። ተገፍታቸዋል በሚል የቅዠት ትርክት የተቃኘ የጥላቻ ስብከት ውጤት ስለመሆኑ ከራሳቸው አንደበት የተሻለ እማኝ ሊመጣ አይችልም። የጥላቻ መርዝ እስከ አጥንታቸው ያስታጠቁ ፖለቲካን ከጠረጴዛ ዙሪያ ወስዶ በአደባባይ ማስኬዱ ጀርባ የሚገኘውን ግዙፍ ትርፍም አይተናል። ገና በልቶ እንኳን ያልጠገበ ምስኪን ወጣት በቀላው የገደለው መንፈስ እየሞሉ እንደ በግ መንዳት እጅግ ቀላል ሊሆን ይችላል። የጥፋቱ ወንጌላውያን የበደሉን ጉዳት መሸከም የሚችል ጫንቃ እንዳላቸውም አስመስክረዋል። ለልቂቱ ምክንያት የሆነው የከበቡኝ አድኑኝ ድራማ ግን ጡንቻን ለማሳየት ብቻ የተደረገ ጉዳይ አይደለም። ቀውስ ፈጥሮ ኪስም ማሳበጥ ላይ ጥርሳቸውን የነቀሉ ነጋዴዎችም ስለመሆናቸው እየጎረፈላቸው ያለው ንዋይ ይነግረናል። ከዘር ቁማር የሚገኝ ፖለቲካ ምንዛሬ በአደባባይ ተሰጥቷል። በዚህ የከፋ መንገድ ከቆመሩት የፖለቲካ ሂሳብ ትርፋቸውን እንጂ ኪሳራውን አያወራረዱም። ስለ አብሮነት ሲወራ መለያየትን፣ ስለ ፍቅር ሲወራ ጥላቻን፣ ስለ ሰላም ሲወራ ጦርነትን የሚሰብኩ ነጋዴዎች የኦሮሞ ህዝብ ወኪል ሆነው በስሙ ሲነግዱ ነው የምናየው። እውነቱ ግን ይህ አይደለም። አንድ እንጂ እንኳን የማይሞሉ የህሊና ድኩማን እንደ ባዶ ጣሳ ስለጮሁ የበዙ መስሎን እንጂ 99% የሚሆኑት የኦሮሞ ተወላጆች ድርጊቱን በጽኑ ያወግዙታል። ከዚህ አቃፊ ህዝብ አብራክ የወጡ የኦሮሞ ወገኖቻችን በማንነታቸው እንዲሳቀቁ ማድረጋቸው ግን የነጋዴዎቹ ስኬት ነበር። አጅሬን ከኔ አንደበት ይወጣ ሳብቼ ከበር ለማለት ያደረሰው ከልክ ያለፈው የመንግስት ትግስት ነው። ከቀይ መስመር ማለፉን የተናገሩት የሀገሪቱ ርዕሰ ብሔርን ወርፏል። የሰላም ምክትል ሚኒስቴሩን ምን ገዷቸው እኔን ይተቻሉ ሲል ዛቻ አዘል ጽሁፍ ጽፏል። የሰብአዊ መብት ኮሚሽነሩ እንዴትስ ሐሳባቸውን ሰነዘሩ ብሎ እየሰጠ ያለው ግልጽ ማስጠንቀቂያ ማንም ሊኮንነኛ አይችልም ከሚል እብሪት ውጪ ሌላ ቃል አይገልጸውም። ከመዳፉ ስር ባደረጋቸው መገናኛ ብዙሃን ሀገርን ሲያምስ ሌላ የተፈቀደለት ግን እሱን ማየትና መስማት ብቻ ነው። በጥቅም አግቶ የያዛቸው የኬንያ ቀንቃኝ ጋዜጠኞቹ የአማራን ህዝብ ለመወንጀል የሄዱበት ርቀት እንዲህ በዋዛ የሚታለፍ አይደለም። የጉምዝንና የቅማንትን ቀውስ ከማራገብ አልፈው ኩሽ የሚል አግላይነት ቅባት የተቀባ ነጠላ ዜማ እስከ መልቀቅ ደርሰዋል። የሰው ልጅ ወቅቱ ለመግደል ያነሳሳቸውን ወጣቶች አደራጅቶ ለሰው የሰበቁትን ሰይፍና ገጀራ መሬት ቢወጉበት ነገ ፍሬ ያገኙበት ነበር። ሰው ለመግደል ያነሱትን ክንድ ጉድጓድ እንዲቆፍሩበት ቢመክራቸው ኖሮ ወጣቶቹ በቀያቸው ውሃ ይጠጡ ነበር። ጉዳቱ አካላዊ ስለንቦናዊና ቁሳዊ ጉዳት ብቻ አይደለም። ክቡር የሆነው የሰው ልጅ በአሰቃቂ ሁኔታ እንዲሞት ተደርጓል። በእምነታቸው ምክንያት ሰማዕት ለሆኑ በዘር ማንነታቸው ብቻ በአረመኔዎች ስለተሰውት ወገኖች ፍትህ ያገኙ ዘንድ አሁንም እንጮሃለን። ሀገሪቱ አሁን የገጠማት ችግር በሰላም ኮንፈረንስ ለመፍታት መሞከሩ ከህልም ያለፈ አይሆንም። ምክንያትና ውጤቱን በአጽንኦት መመልከት ከቻለን ህዝብን መጥራትና መሰብሰብ ፖለቲካ ውስጥ አንገባም። ቄሮን ከሩቅ ርቀት እየቀሰቀስኩ ታሪክ እሰራለሁ የሚል አካል የችግሩ መንስኤ ስለመሆኑ የአደባባይ ሚስጥር ሆኖ ፊትን ወደ ህዝብ ማዞር ተገቢ አይሆንም። ችግሩ ያለው የመደበኛ አደረጃጀት መንግስትን ተክቼ ልስራ ሲል ነው። ልክ እንደ ቦኮ ሐራም በናይጄሪያ መንግስት አካላት መፈጠሩ ይነገራል። በአቡበከር ሹኩር የሚመራው ቦኮ ሐራም ሲጀመር ዓላማው ሰላማዊ እንደነበር ማንም አይዘነጋውም። ውሎ ሲያድር ጡንቻ ወጣና አመጽን እንደ ዋነኛ አማራጭ ወሰደ። ፈጣሪዎቹን ሳይቀር እንደ ድመት መብላት ጀመረ። አካባቢው በቀውስ ካልታመሰ የፖለቲካ ትርፍ ማግኘት አይቻልምና እዚያ ተግባር ላይ አይኑን ላፍታም አይከድንም። ዛሬ ኢትዮጵያ ውስጥ ከቤት ወጥቶ መግባት ብርቅ የሆነ መምጣቱ ኑሯቸው ባመጽ ላይ ላደረጉ ሰርግና ምላሽ የሆነበት ሚስጥር ከዚህ የተለየ አይደለም። ሃይማኖትንና ህዝብን አስይዞ ቁማር የመጫወት ስትራቴጂ ነው። ቋንቋን ከመያጋር አትገበያይ ከሚለው የዘረኝነት ሰበካ ጀምሮ ሁሉም ኬንያስ ከሚለው ፍጹም ራስ ወዳድነት የተሞላ አስተምሮት እየተንከባለለ መጥቶ እነሆ የ80 ሰዎች ነፍስ በልቷል። ያልተዘራ ይታጨድም። አዎ ህዝብን ቀብዳ ሲይዞ ቁማር ትልቅ ታሪክና ቶፊት ያለው ህዝብ ከሌሎች ወንድሞቹ ጋር በማናከስ ራሳቸውን በፖለቲካ ንግድ ላይ ያሰማሩ ግለሰቦች ምክንያት ኦሮሞ ወገናችንን በመጥፎ መመልከት ግን ትልቅ ስህተት ነው። የጋራ ታሪክ የለንም ሲሉን ያደዋን ተራራን ባቀጠቀጡት በእነዚያ ታሪክ በማይሽራቸው ጀግኖች እንደሚያፍሩባቸው በለውሳስ እየነገሩን ነበር። ሀገር ሊወር የመጣን ጠላት በጋራ መመከት እንጂ የወንድምን አንገት የመቅላት የጋራ ታሪክ የለንም። ለዚህ ሀገር ነፃነትና ክብር መስዋዕት በመሆን ከፍ ያለው የኦሮሞ ማንነት ራሳቸው በፈበረኩት አሳፋሪ ትርክት መበረዛቸው ሳይንስ እነሆ የድንጋይ ዘመኑን የመንጋ ፍርድ ያሳዩን ነው።